አሁን ይሄ ነው ቤታችሁ? አዎ። ይሄ ነው እዚህ ሰፈር ነው? አዎ። ወይኔ እግዚአብሔር፣ እውነትም እግዚአብሔር ምክንያት አለው። እውነት ፈጣሪ ለዚህ ልጅ እውነትም ምክንያት ነው የሆነው። በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። ይሄኛው የሌላ ሰው ቤት ነው፣ ይሄ የነሱ ቤት ነው። በጣም በሚገርም ሁኔታ ይኸው ቤታቸው ማዘር ማዘር የተች ጓሮ ነች። እሺ ጥራት፣ ችግር የለም። ይሄ ጓሯቸው ነው። ማነህ እያለችው ነው። እኔ ነኝ እያላት ነው። እናቱን ጓሮ ነች እየጠራት። ይሄ በቆሎ ውስጥ ነው በየሰ እውነትም ፈጣሪ በቃ አንዳንድ ጊዜ እኔ ምስኪን ሰላም ነው ማይ እንካ እንካ ቅረጽ እንካ ና ቅረጽ አንተ ቅረጽ እንደዚህ ያዘው እንደዚህ ያዘው።